Hey guys, እንዴት አደራችሁ? Sorry, Nika ዛሬ ጠዋት ስለሆነ ነው እንዴት አደራችሁ አልኩት። ዛሬ ስለ ገንዘብ አጠቃቀም እንማራለን። Okay, በመጀመሪያ ዛሬ 2024 ነው። I'm not sure ይሄ ቪዲዮ መቼ እንደምለቀው ነገር ግን እንኳን አደረሳችሁ። ዲስኮናችሁ እንኳን በደህና መጣችሁ። Subscribe በማድረግ ፋሚሊያችንን ጆይን ማድረግ ትችላላችሁ። ከዚህ በፊት የነበራችሁ ደግሞ ኮናችሁ እንኳን ደህና መጣችሁ ስላያችሁ በጣም ደስ ብሎኛል። Alright, so ዛሬ ብዙ ኢንትሮዳክሽን የለም፣ ቀጥታ ወደ ገደለው ልግባ። አሮን ይሄን ቪዲዮ ማን እያየው እንደሆነ ስለ ገንዘብ ማኔጅመንት ስናወራ ገና ምናልባት ጀማሪ ልትሆኑ ትችላላችሁ ኦር አድቫንስድ፣ ምናልባት ስራ ያላችሁ ልትሆኑ ትችላላችሁ ኦር ደግሞ የሌላችሁ ፋሚሊ ያላችሁ ሊኖራችሁ ይችላል ኦር ደግሞ ፋሚሊ የሌላችሁ ኦር ደግሞ ገንዘብ ባቹ ላይ ኦሬዲ ኮንትሮል ያላችሁ ማለትም ኦሬዲ ማኔጅ ማድረግ ይቻላችሁ ወይም ደግሞ ያልቻላችሁ ልትሆኑ ትችላላችሁ። ለማለት የፈለኩት ምንድነው ይሄን ቪዲዮ ስሰራላችሁ አንደኛ ከፐርሰናል ኤክስፒሪንስ እንዴት አድርጌ ከዛ ነገሮች እንዳለፍኩና ምን አይነት ሜቶዶች እንደተጠቀምኩ ለእናንተ ደግሞ አሁን ባላችሁበት ሲቹዌሽን እንደነገርኳችሁ ይሄ ሁሉ አፕላይ የሚያደርግላችሁ ከሆነ ቤስት ቢ የማስባቸውን 3 ሜቶዶችን እነግራችኋለሁ ማለት ነው። እስከመጨረሻ ድረስ ቪዲዮ እንድትከታተሉ ጋብዛችኋለሁ። ማኔጅመንት ላይ ስናወራ ስናን ላይክ የሆነ ቀን ጀምራችሁ የሆነ ቀን መታቆሙት ነገር ግን ሃቢት ሊሆንላችሁ ይገባል። አንድ ነገር ስትጀምሩ ዲሲፕሊን እና ኮሚትመንት ያስፈልጋቸዋል ማለት ነው። ሶ ለምሳሌ አሁን ስለ ማኔጅመንት ስናወራ የስራ ማናጀሮች አሉ አይደለ? ሶ ስናን ላይክ አንድ ቀን ጀምሮት ሌላ ቀን የሚተውት በጣም ዲሲፕሊን ናቸው። እያንዳንዱ ነገር ኦርጋናይዝ አድርገው በስነ ስርዓት መሄድ እንዳለበትና እንደሌለበት ቼክ የሚያደርጉ ናቸው። ላይክ ብዙ ነገር አለ ለላቸው የፈለኩት ገብቷቸዋል። ስለዚህ እናንተ ቀም ሲመጣ ፐርሰናል ማኔጅመንት ስለ ገንዘባችሁ የምናወራ ይሆናል። ናው ኢንተርኔት ላይ ስለ ገንዘብ ማኔጅመንት እጅግ በጣም ብዙ ሜቶዶች አሉ። ነገር ግን እኔ ዋና ብዬ መስበውና ለእኔ የሰራልኝን ሶስቱን ሼር አድርጋቸዋለሁ። የመጀመሪያው ምንድነው ፕላን አሄድ። ናው ስለዚህ ሳወራ አብዛኞቻችሁ ጀብርሽኛ ሊሆንባችሁ ይችላል፣ ምክንያቱም በተለይ ኢትዮጵያ ሀገር ውስጥ ይህ ነገር አልተለመደም። ብዙ ጊዜ እጃችን ላይ ያለ ነገር ነው እንጂ ማኔጅ የምናደርገው ገና ይመጣል ያለውን ነገር አይደለም። ስለዚህ ፕላን አሄድ ብዬ ስናገር ምን ማለት ነው? ወል በመጀመሪያ ደረጃ አሮኖ ምን ያህል እንደምታገኙ በወር ኦር ደግሞ ስራም ላይሆን ይችላል፣ የተለያየ ገንዘቦች ወደ እናንተ ሊመጡ ይችላሉ። እነዛን ነገሮች ቀድማችሁ እጃችሁ ላይ ከመግባቱ በፊት ማኔጅ ማድረግ ማለት በጣም ትልቅ ነገር ነው። እንደዚህ ብላችሁ አስቡት፣ አይምሯችሁ ገና እጃችሁ ላይ ገንዘቡ ከመድረሱ በፊት ብዙ ነገሮችን ያስባል። ራይት ዛሬ ይሄን ገዝቼ ያንን ገዝቼ ይሄ ቀሚስ ይሄ ልብስ ይሄን እና ብዙ ነገሮችን ያስባል። ነገር ግን ያንን ነገር ኦቨርራይድ አድርጋችሁ ኦኬ ሶ በዚህ ወር ይሄን ያህል ገንዘብ አገኛለሁ፣ ይሄን ያህል ገንዘቤን ደግሞ ይሄን ያህል ለዚህ ይሄን ያህል ለዚህ ይሄን ያህል ለዚህ ብላችሁ ደድኬት ማድረግና መከፋፈል የእናንተ ግዴታ ነው። ናው ቀድማችሁ እነዚህ ነገሮችን ስታስቡ አይምሯችሁ ልክ እንደነገርኳችሁ ቀድሞ በዚህ ወር ይሄን ያህል ገንዘብ አገኛለሁ ስለዚህ ይሄን ልብስ መግዛት አለብኝ ብሎ እንዳሰበው ሁሉ ገንዘቡ ሲመጣ ይሄ ገንዘብ ለዚህ ይሄ ገንዘብ ለዚህ ብሎ ማሰቡ ግዴታ ነው ማለት ነው። ሶ ይሄን ነገር ዝም ብዬ ከማወራላችሁ በፕራክቲስ ባሳያችሁ ይሻላል። በነገራችሁ ላይ ገንዘባችሁን ቀድማችሁ ፕላን ማድረግ ምን ማለት መሰላችሁ? ገንዘባችሁን ገና ከመቀበላችሁ በፊት እያንዳንዱ ገንዘብ የት ቦታ መሄድ እንዳለበት ቀድማችሁ ስርዓት ማስያዝ ማለት ነው። ይሄን ለማድረግ ሲምፕሊ ወረቀትን መጠቀም ትችላላችሁ። ለምሳሌ እንበልና 1000 ብር ኦርና 10000 ብር ከሆነ በዚህ ወር ልትቀበሉ ያሰባችሁት፣ ኦኬ እያንዳንዱ ብር የት ነው መግባት ያለበት አስቀድማችሁ ፕላን ማድረግ አለባችሁ። እንደነገርኳችሁ ይሄንን በሁለት መንገድ መጠቀም ትችላላችሁ። አንደኛው ዲጂታሊ፣ ሁለተኛው ደግሞ ጀስት አናሎግሊ ወረቀት ላይ ሪከርድ ማድረግ ወይም ደግሞ ጀስት መዘርዘር እና ከዘረዘራችሁ በኋላ ገንዘባችሁ እጃላችሁ ላይ ሲገባ የዛን ጊዜ መከፋፈል ትችላላችሁ። ናው እኔ ፐርሰናሊ ዲጂታሉ ነው የምጠቀመው፣ ምክንያቱም ለእኔ ኢዚየር ስለሆነ ስልኬ ላይም ኮምፒውተሬ ላይም ስላለ። ስለዚህ እሱም መጀመሪያ በፕራክቲስ ላሳያችሁ እና እናንተ ሌላውን ጀስት ታረጉታላችሁ። ኦራይት እኔ የምጠቀመው ኤቭሪ ዶላር የሚባል አፕሊኬሽን ነው። ይሄኛ አፕሊኬሽን በስልክም በላፕቶፕም ስላለ ኢትስ በጣም ኢዚ። ሶ ዘ ፈርስት ቲንግ ሳይን ኢን አደርጋለሁ። ስገባ እዚህ ላይ የምትመለከቱት በጠቅላላ በነገራችን ላይ ለፐርሰናል ነገር ስለሆነ ጀስት ብለር አውት አድርጌለው። ከዚህ በፊት ከዚህ ቪዲዮ እንደሰራሁላችሁ በአጠቃላይ 5 ኢንካሞች አሉኝ። ያ ማለት ላይክ ሚሊየን ብር እሰራለሁ ማለት አይደለም። ዶንት ጌት ዲስ አይዲያ ሮንግ በእናታችሁ። ጀስት ቢካዝ 5 ስራ ስላለኝ ያ ማለት ላይክ በየወሩ ሚሊዮኖችን እሰራለሁ ማለት አይደለም። ጀስት አንዳንድ ጊዜ እንደውም ትራሽ ማላገኝባቸው ጊዜዎች አሉ። ዩ ኖ ጀስት ግን አትሊስት ስትሪም ኦፍ ኢንካማችሁን በረንብ አድርጋችሁ አብዙ። ስፔሻሊ በኢትዮጵያ ሀገር ባለው ሲቹዌሽን ማንም ሰው አንድ ስራ ይዞ ይቆይ ብዬ አልመክርም። ላይክ አቶል ፕሊስ ሂዱና ሌላ ስራዎችን አገኙ። ኦራይት ሶ ሌሚ ሾው ያለው ነገር በጠቅላላ ኢኒዌይስ፣ ይህ አፕሊኬሽን ገና ስትገቡት በመጀመሪያ ወሩን ይነግራችኋል። ሶ ሌትስ እንበልና ጃንዋሪ ላይ እንሂድ። ናው ጃንዋሪ ላይ እዚጋ እንደምታዩት ገና ስታርት ፕላኒንግ ዮር ጀርኒ ነው የሚለው። አዲስ ከሆናችሁ ይህን ነገር አፕሊኬሽኑን ኦፍኮርስ ዲስ ኢዝ ሴም ቲንግ የሚነግራችሁ ማለት ነው። ሶ እዚህ ጋር መጀመሪያ ለጃንዋሪ የምታገኙት ኢንካም ነው እንዲሁም ደግሞ ከላይ
እንደምትመለከቱት ከሆነ ሴስ ፕላንድ እና ሪሲቭ ነው ፕላንድ ማለት በጃንዋሪ ወር ይሄን ያህል ብር ለማግኘት አስቤያለሁ ሶ ኢንካም አንድ ላይ ይሄን ያህል ኢንካም ሁለት ላይ ይሄን ያህል ሶ ቶታሉን እዚህ ጋር ይጽፍላችኋል ከዛ በኋላ ገንዘቡን ስትቀበሉት እዚህ ጋር ሪሲቭድ ትላላችሁ ናው ይሄ ገንዘባችሁን ያወራን ያለ ነው ቀድማችሁ ፕላን ማድረግ ስለሆነ ወደሱ እንግባ ሶ አሁን ለምሳሌ እኔ ሴቪንግ አለኝ ያመጀመረው ሴቪንግ ኤመርጀንሲ ፈንድ እና ሜን ሴቪንግ አለ ያው ብራም ባንክ ውስጥ ነው የሚቀመጠው ማለት ነው በቀን ውስጥ ብራም ማለት So, saving less than that, emergency fund, I think, ያው ከዚህ ገንዘብ ላይ ነው መነካው ሜን ሴቪንግ የማለት ደግሞ ይሄ ማለት ስፔሲፊካሊ የዛሬ አመት ላደርግ ያሰብኩት ነገር ካለ ለምሳሌ ቤት መግዛት ኦር መኪና መግዛት ኦር ሳምቲንግ ነገር ከሆነ ብቻ በየአመቱ አንዴ ትልቅ ለማደርገው ፐርቸስ የሚቀመጥ ገንዘብ ነው በነገራችን ላይ ሴቪንግን አልስማማበትም ከአንድ አመት በላይ ባንክ ቤት ውስጥ ገንዘብ መቀመጥ የለበትም ላይክ አት ኦል በተለይ እዚህ ሀገር የምትኖሩ ከሆነ በዩኒቨርስ ውስጥ ነው ሌላኛው አስራት አለ ዳት በጣም ግዴታ ከእያንዳንዱ ከማገኘው ኢንካም ውስጥ 10% አወርድና ዝውስት አስቀባለሁ ሌላኛው ስለምግብ ነው ያ ግሮሰሪ ቢኦኤ ማለት ለግሮሰሪ በነገራችን ላይ ብዙ ባንክ አካውንቶች ነው ያሉኝ እሱ ሌላ ቪዲዮ ላይ አይ ቲንክ ሰርቻለሁ መሰለኝ ባና ሹር ካለ ስታታች አደርጋለሁ ከሌለ ፈልጉት ኦር አም ሹር ሰርቻለሁ ግን ኢንቨስት ሰራላችኋለሁ ሶ ብዙ የባንክ አካውንቶች አሉኝ ሪዝን አለኝ ለምን እያንዳንዱ ባንክ ውስጥ እንትን እንዳለኝ ሶ ዳት ዩ ኖ ዲሲፕሊን ገና ሀብዬ ሲጀምር የዲሲፕሊን ጀርኒን እነሱ ነበር የምጠቀመው ሶ ኤኒዌይስ ግሮሰሪ አለ ግሮሰሪ ማለት ያው አስቤዛ ማለት ነው አንድ የስ የታሸገ ውሃ አለ ሶ ምግብና ውሃ ምግብ ውስጥ የሚገቡ ናቸው ሌላኛው ትራንስፖርት ነው ትራንስፖርትን በተመለከተ የታክሲ ወጪ አለ የራይድ ወጪዎች አሉ ያ ማለት ድንገት አሁን የሆነ ቦታ መሄድ ሲገባኝ ካረፈርኩኝ ራይድ አውጣለሁ ሶ እሱ ራሱ ቀድሞ ይታሰባል ትራንስፖርቴሽኖች እነዚህ መስላሉ ለጊዜው የፕሌን ቲኬት የለኝም ኢቨን ዶ አይ ውድ ላቭ ቱ ቱር ምናምን ግን ይቅርታ የለንም ለጊዜው ሆፕፉሊ ለሚቀጥለው አመት ያ ለሚቀጥለው አመት እሺ ሌላኛው ላይፍ ስታይል ነው ነው ይሄኛው በወር አንዴ አም ናት ጎና ላይ ቱ ዩ ጋይስ በወር አንዴ ሲኒማ ይሄዳለሁ ስለዚህ ለሲኒማ ከ400 ብር በላይ አላውጣም ያስ ከ400 ያ ማለት ላይክ ፈንዲሻውን ምናምን ነገር ችለው ማለት ነው ከዛ በኋላ ሾፒንግ አለ እነዚህ ማለት ላይክ ልብስ ምናምን መግዛት ከፈለኩ ናው ይሄ ፋን ማኒ ይሄ ፋን ማኒ ማለት ከጓደኞቼ ጋር ብንወጣ ራት ብንበላ ዩ ኖ ላይክ ምንም ነገር ሳላስብ ወጪ ማውጣት ብፈልግ ይሄኛው ድጋሚ ላይፍስታይል ውስጥ የገባ ነው ሌላኛው ፐርሰናል ኬር ነው ይሄኛው ላይክ ሄር ኬር ፎን እና ቦዲ ኬር ናው የስልኬን ባሳያችሁ በነገራችን ላይ እኔ ከአመት እስከ አመት የስልክ ወጪ የለብኝም ወል actually አለኝ wait አለኝ ግን like የኢንተርኔት ብቻ ወጪ ነው ያለኝ የኢንተርኔት እና SMS ምክንያቱም እኔ የአመት ለመሞላ ከዛ ወጪ ካርድ በፍጹም ሞልቼ አላቀም ስፕናውን ለት አመት ከመናምን ምክንያቱም የፈረስ ስለሆነ መጠቀመው ብዙ የራይድ የሱ ገንዘብ ስለ ሴፍ ስለማድረግ በሱ ገንዘብ ነው መጠቀመው ሌላኛው ቦዲ ኬር አለ ከዛ በኋላ ስለ ቤት ነው ቤት ደግሞ የቤት ክራይ አለ ኤሌክትሪሲቲ ውሃ ምናምን መብራት ውስጥ ነው የሚገባው ሁሉ ነገር ሶ እሱም እንዲሁም አለ ሌላኛው ይሄኛው ባንክስ ነው ለምን እንዳስገቦት አላቅም ግን ኤኒዌይስ አለ ከዛ በተረፈ እዳ ነው እዳ ካለብኝ አሁን ለምሳሌ የሰው እዳ ይሄኛው ኦፍ ኮርስ አለ ለነገርኳችሁ ከማገኘው ገንዘብ ላይ ለሆስፒታል ኦር ሳምቲንግ ላይክ ፕላኒንግ ምንድነው በአመት ውስጥ ቢያንስ ሁለቴ ኦር አንዴ ፉል ቼክ አፕ ማስደረግ ነው በኤኒዌይስ ጤናችንን መጠበቅ አለብን ራይት ያ እሱ ነው ከዛ በተረፈ ላይክ በቃ ሄልዝና ካምፓኒ ነው ዌል ይሄንን ይመስላል እንግዲህ የመጀመሪያው ሜተድ ፕላን አሄድ ማለት ሶ ይሄኛውን አፕሊኬሽን እንደተመለከታችሁት ፕላንድና ሪሲቭድ የሚለው አለ ብያችኋለሁ አይደለ ስለዚህ ቀድማችሁ ገንዘባችሁን ከማግኘታችሁ በፊት ፕላን ታርጉታላችሁ ስትቀበሉት ራሱ ካልኩሌት ያደርጋል ምን ያህል በዚህ ሰመሪ ራሱ ያሳያችኋል በዚህ ወር ምን ያህል ገንዘባችሁ የት ላይ ይውላል እና በዚህ ወር ደግሞ ምን ያህል እንዴት ነው ምን ያህል ነው ያጠፋችሁት ምን ላይ የሚለው ነገር ሰመሪ ያርግላችኋል ትራክ ያርግላችኋል የተለያየ እንትን አለው አሁን ደግሞ ምነግራችሁ ሁለተኛው መንገድ ወይም ደግሞ ሁለተኛው ዘዴ ገንዘባችሁን እንዴት አርጋችሁ ማኔጅ ማድረግ ትችላላችሁ ሶ ይሄ ሜትር ደግሞ ምንድነው 50 30 እና 20 ሩሎች ናቸው ናው ይሄን አም ሹር ኢንተርኔት ላይ በረም ባርጋችሁ አይታችሁታል ኦር ጀስት ሶምዌር አይታችሁታል ናው እኔ ፐርሰናሊ ሞክሬ የሰራልኝ ነገር ስለሆነ ነው ይሄ 50 30 እና 20 ሩል ማለት ምን ማለት እንደሆነ ልንገራችሁ 50% አችሁ ሁል ጊዜ ወደ ኔሰሲቲ ይገባል እነዚህ ኔሰሲቲ የሚባሉት የቤት ክራይ ካለባችሁ ውሃ ካለባችሁ ኤሌክትሪሲቲ ካለባችሁ ላይ ግዴታ እነዚህ ነገሮች ካልከፈላችሁ ምንም በቃ ህይወታችሁ አደጋ ሁኔታ ላይ ይደርሳል ብላችሁ
የማታስቡ ከሆነ የምታገኙት የወሩ 50% አቹ ግዴታ ቀድሚያ ክፍያ ዛ ላይ ይገባል። ኦኬ ሶ ለባት ላይ ቀድሚያ ክፍያ ይሄኛው ደግሞ 30% ደግሞ የሚሄደው ወደ ዋንትስ ነው። እነዚህ ማለት ላይክ በወሩስት ሙቪ መሄድ ከፈለጋችሁ፣ ልብስ መግዛት ከፈለጋችሁ፣ አዲሽናል የሆኑ ነገሮችን መግዛት ከፈለጋችሁ አምና ሴይንግ አያስፈልጋችሁም፣ ግን ለጌ ላይክ ግዴታ አይደለም አይደለ? የሚቀጥለው ወር ማድረግም ትችላላችሁ። ስለዚህ የገንዘባችሁ 30% የሚሄደው ይሄ ዋንትስ የሚለው ውስጥ ነው። ናው 20% ደግሞ ምንድነው ሴቪንግ ውስጥ ነው የሚገባው። ይሄ ለቀጥለት ያለ ለወደፊት የሚሆን የሚጠራቀም 20% ነው። ናው አብዛኞቻችሁ አምሹር ይሄኛው ሜትር ሊሰራላችሁ ይችላል። በነገራችሁ ላይ ይሄን ቪዲዮ ስትመለከቱት ቤተሰብ ያላችሁ ሰዎች ከሆናችሁ አሁን እየተነገርኳችሁ ያለውን ነገር ለእናንተ ስፔሲፊክሊ ሊሰራም ላይሰራም ይችላል። ስለዚህ የራሳችሁ ነገር የምታውቁት እናንተ ናችሁና የሚጠቅማችሁን ፓርት ብቻ ውሰዱ። ኦኬ ኦልራይት ሶ ይሄኛው 50/30 ሩል እኔ ህይወቴ ላይ አፕላይ በማድረግበት ጊዜ እውነቱን ለመናገር የግልባጭ ነበር የማደርገው። ማለትም ላይክ 30% ግዴታ ለምለው ነገር፣ 20% እኔ ፈልጋለሁ ላልኩት ነገር እና 50% ሁልጊዜ ሴቪንግ ውስጥ ነው የሚገባው። ናው በዚህም የተነሳ ነው በነገራችን ላይ ይህንን ቤት ራሱ አፎርድ ማድረግ የቻልኩት እንጂ በጣም ከባድ ነው አለበለዚያ። ስለዚህ ከ50% በላይ በተቻለ መጠን አካውንት ውስጥ ወይም ደግሞ ሴቭ ሊደረግ ይገባል። ምክንያቱም እኔ ያን ያህል ወጪ የለኝም። ፐርሰናሌም እንዴት ነው ባህሬ በተፈጥሮዬ አንድ ነገር በጣም አስፈላጊ ካልሆነ በስተቀር አልገዛውም። ልጫ ማለት ካልኩ ካልሆነ በስተቀር አልገዛም። ሲቀጥል ደግሞ ይሄ ለብራንድ ነገሮች ምንም ነገር እንዲህ ነው ምንም አይሞቀኝ አይበርደኝ። አውራደር ዌር እንደዚህ አይነት ላይክ ምንም እንትን የሌለው ፕሌን የሆነ ልብስ ዳን ሰም ስቱፒድ አስ ሎጎ እዚህ ላይ ተለጥፎ ከምዞር አይ ሪሊ ዶንት ጌት እነሱ ነገሮች። ስለዚህ ለዛ ነው ያን ያህልም ለብልጭጭ ለሆኑ ነገሮች ምናምን ነገር ኬር ስለማይሰጠኝ አውድ ራደር ስፐንድ ማይ ማኒ የሆነ ለሚጠቅመኝ ነገር እና ለወደፊት ለሚጠቅመኝ ነገር። ከዛ ውጪ ያን ያህልም እንትን የለኝም። 50/30/20% ሩል በጣም ስትሬት ፎርዋርድ ስለሆነ ብዙ ማብራራት አይጠበቅብኝም። ነገር ግን ጥያቄ ካላችሁ ሲላይም ጠይቁኝና ላይ ኮመንት ሴክሽን ላይ መልስላችኋለሁ። ካልተሳሳትኩ ይህንንም ቪዲዮ የሰራሁበት መሰለኝ አምናሹ ዩቲዩብ ቪዲዮ ላይ ይሁን ቲክቶክ ላይ አምናሹጫ የሆነ ቦታ ላይ አለ። ኦኬ ሶስተኛ ሜትር። ይህ ሶስተኛው ሜትር ደግሞ ፔይ ዩርሰልፍ ፈርስት ነው። ናው ይሄኛው እንዴት ሜትር ሊሆን ይችላል ትሉኝ ትችላላችሁ። ግዴ ለማንድ ጊዜ አዳምጡኝ። ይህን ነገር አክቹሊ የተማርኩት ከሪች ዳድ ፑር ዳድ ከሚለው መጽሐፍ ነው። አምሹር አንብባችሁታል ብዬ አስባለሁ። ካልሆነ ስለ ገንዘብ መማር ከፈለጋችሁ የመጀመሪያ መጽሐፋችሁን ሪከመንድ ማድረጋችሁ ሪች ዳድ ፑር ዳድ ላይክ ኢትስ ኦል አባውት ሜንታሊቲ። እኔ ብዙ ነገር አቺቭ ያደረኩበት ሪዝን ኢስ ቢካዝ ኦፍ ማይ ሜንታሊቲ። ሶ ይህም ይረዳችኋል። ናው ለምንድነው ፔይ ዩርሰልፍ ፈርስት ብዬ የተናገርኩት ሪዝን? ምክንያቱም በመጀመሪያ ደረጃ ሁልጊዜ ገንዘባችን ስናገኝ አእምሯችን ላይ የሚመጣው ነገር ከጓደኛዬ ጋር እንውጣ፣ ዛሬ ኬክ እንብላ፣ ዛሬ እንደዛ እናድርግ። ኢትስ ኦል አባውት ወጪ አይደለም ላይክ የምታወጡት ነገር ነው። በመጀመሪያ ግን እናንተ ላይ ልታተኩሩ ይገባል። በዚህ ወር ምን ማድረግ አለባችሁ፣ በዚህ ወር የት ቦታ ላይ ሴቭ መደረግ አለበት፣ በዚህ ወር ምን መገዛት አለበት የሚለው ነገር መጀመሪያ እናንተ ጋር አምጡትና ካልኩሌት አድርጉት። እናንተ ጋር ጉዳያችሁን ጣጣችሁን ከጨረሳችሁ በኋላ ከጓደኞቻችሁ ሄዳችሁ ወታችሁ ትበላላችሁ። አለበለዚያ ኢማጂን አድርጉት፣ ዛሬ ደሞዝ ደረሰ፣ ገና ደሞዙ በተቀበላችሁ በሶስተኛው ቀን አለቀ። ከዛስ ገና 27 ቀን ልጠብቁ ነው ሌላ ደሞዝ እስከሚመጣ። ከዛስ ያቸው 27 ቀን ግዴታ መኖር አለባችሁ ራይት? ሶ ትበደራላችሁ። ደን ከዛ ምን ታደርጋላችሁ? ገንዘቡ ይመጣል ድጋሚ ደሞዝ። ከዛ ደሞዛችሁ ሲመጣ እዳ ትከፍላላችሁ። ከዛ በኋላ በዛኛው ወርስ ደግሞ ይሄ የተበደራችሁት እዳ አለ ድጋሚ፣ ያ ባህሪያችሁ አለቀቃችሁም። ስለዚህ አሁን ደግሞ ጭራሽ ከሶስት ቀን ይልቅ በሁለት ቀን ውስጥ ገንዘባችሁ አለቀ። 28 ቀን ሙሉ በእዳ ልትኖሩ ነው። ይሲበራ የሚል ላይክ ይሄ ሰርክል ውስጥ ነው ያላችሁት። ስለዚህ ይሄኛው ሜትር ደግሞ ምንም ነገር ይምጣ ምንም ነገር መጀመሪያ ለራሳችሁ አስቡ። ኦኬ ሴቭ ማድረግ ካለባችሁ ለራሳችሁ ሴቭ አድርጉ። መገዛት ያለበት ነገር ካለ ግዴታ ከሆነ አስቀድማችሁ ግዙ ነው። ይሄ ነገር ለእኔ ብዙ ነገር ሴቭ አድርጎኛል። ስፔሻሊ ደግሞ የቱ ጓደኛዬ የቱ ደግሞ ጠላቴ ለማለት እንኳን ይከብደኛል፣ ግን ጀስት ወዳጄ ያልሆነውን ሰው ለመለየት እንትን ብሎኛል። ሶ ዳት ዩ ኖ ሁልጊዜ ፌስታ ምናምን የሚወድ ሰው ካለ ያ ሰው የኔ ጓደኛ አይደለም። አይ ዶንት ዋንት ዳት። እኔ ስለ ስራ እናውራ፣ ስለ ገንዘብ እናውራ፣ እንዴት አድርገን እንደግ ዳት ሴት ቴብሌ ላይ እንዲቀመጡ የምፈልጋቸው ሰዎች እነዚህ ሰዎች ብቻ ናቸው። ከዛ ውጪ በሩ ያውና ፕሊስ ጎ ፋይንድ ዮር ጀማ እዛ ጋ። ኦኬ ናው አሁን ሞስት ኢምፖርታንት ፓርት ላይ ደርሰናል። እርሱም አድቫይስ ናው። ብዙ ጊዜ ካያችሁት ቪዲዮ ውስጥ ሁል ጊዜ አድቫይስ አይጠፋም። ለምን ካላችሁ አገን ይሄ ቻናል ዴዲኬትድ የሆነው ለእናንተ ከኔ ላይፍ እንድትማሩና ሲቀጥል ደግሞ ያየሁትና የሞከርኩት ነገር ስለሆነ ግድ የለም ብትማሩ ይሻላል። ሶ የመጀመሪያ አድቫይስ ምንድን ነው? ገና ገንዘባችሁን ሴቭ ለማድረግ ስታስቡ ሁል ጊዜ እዳችሁን ጨርሱ። የስ ወደዳችሁም ጠላችሁም። ሶ ኤኒ ካይንስ ኦፍ የእዳ ካለባችሁ የቤተሰብ ለምን አይሆንም፣ የማንም ይሁን እዳችሁን ፕሊዝ አጠናቃችሁ ጨርሱ። ሁለተኛ ስቶፕ ብሌሚንግ አዘርስ ናው። ኢትዮጵያ ሀገር ውስጥ የምትሆኑ ከሆነ አብዛኞቻችን ግልጥ ያለችው ነገር ልናገር፣ ችግሮቻችን ምንድን ነው? በተቻለን መጠን በቃ የሆነ እንትን ፈልገን ሰዎች ላይ ጣጣችንን መጠቆም እንወዳለን። በተለይ በተለይ ደግሞ ሀገራችን ላይ እና ያለችበትን ሁኔታ የስ አይነው ብዙ ቪዲዮ ላይ እንደዚህ ስናገር ሰምታችሁ ሊሆን ይችላል። ግን ኦፍኮርስ ያለው ሲቹዌሽን ማንም ሰው ዲናይ ሊያደርገው አይችልም። ደሃ ነን፣
ወደርክም ጠላህም ደሃነን ግን ያ ማለት አንተ ደሃ መሆን የለብህም እኔም ደሃ መሆን የለብኝም ላይክ ይሄን ቪዲዮ የምትመለከቱ ሰዎች በተከላላ ደሃ መሆን የለብንም እንደኛ አይነት ሰዎች ደግሞ ሞር ሲበዛ አገሪቱ ደሃ መተውን ይመስላችኋል ኖ አይሆንም አንድ በጣም የምወደው አንድ የቻይኒስ ፕሮቨርብ አለ እሱ ምን ይላል መሰላችሁ he who blames others has a long way to go on his journey he who blames himself is halfway there he who blames no one has arrived. Now, these sentences, these proverbs, I'm actually in the tattoo ካልተቀመጠ በቀር I don't understand like የህይወታችሁ መሪ ሊሆን ይገባል. And personally, ህይወቴ literally changed አደረገ ብዬ የማምንበት moment whatever it is ህይወቴ ውስጥ that goes wrong በቃ መጥፎ ነው የምለው ነገር ሁሉ happen ያደረገው እገሌ እኮ ናት እናቴ እኮ ናት አባቴ እኮ ነው እህቴ እኮ ነው እጨፈጨፈጨ ማለትን አቆመኝ ነገር ግን it was my responsibility ያ ነገር እንደዛ happen ቢያደርግ እኔ ግን እንደዚህ ቢያደርግ ሪስፖንድ ማድረግ አልነበረብኝም እንደዛ ነገር ስለሆነ እኔ ግን እንዲህ ማለት አልነበረብኝም so ምን ላድርግ okay ከዚህ በኋላ I have to take action እና ላጠፋሁት ነገር ሁሉ ደግሞ እኔ ራሴን ተጠያቂ ማድረግ ነው that's it simple as that ስለዚህ አሁንም ብትሆኑ ለእናንተ ድህነት ለእናንተ ገንዘብ አለመኖር መስሪያ ቤታችሁን ብሌም የምታደርጉ ከሆነ you think you're gonna change anything no ምንም ነገር አይቀየርም the same ነው የምትሆኑ like ምንም ነገር አይሆንም አሁንም ሀገራችን ብሌም የምታደርጉ ከሆነ do you think like ቅንጣት ያህል ነገር የምትቀይር ይመስላል ምንም የሚለወጥ ነገር የለም ስለዚህ stop it whatever it is በቃ አቁሙ አቁሙና ገንዘብ ከሌላችሁ እንዴት አድርጌ ገንዘብ ላገኘን የሚለውን ነገር አስቡ እንዲህ የለኝም ካላችሁ እንዴት አድርጌ ላገኘው የሚለውን ነገር አድርጉ እንጂ ኡ አልችልም ኡ ይሄ ሊሆን አይችልም ኡ እንደዛ መሆን አይችልም why because እነዚህ guys come on like stop خلاص አቁሙትና እሱን እንዴት አድርጌ ልቀይረው የሚለውን ነገር አስቡ ከራሳችሁ ተቀይሩ መጀመሪያ that's the only way you can change የምሬ ነው ማለት ሶስተኛው ደግሞ አድቫይስ የምነግራችሁ ነገር ምንድነው ቀድም እንደነገርኳችሁ አስፈላጊ ካልሆነ በስተቀር አትግዙት whatever it is በቃ አትግዙት ይሄ በተለይ የብራንድ እንትኖች እንትነ ጉቺ ሙቺ ንቺብ ዲዲብ come on guys like ይቅርባችሁ በቃ i know good quality እንዳላችሁ ምናምን ነገር ግን አይሆን ለብራንድ ነገር በጣም ምንሽ ቆጠቆጣለን ለብልጅ ነገሮች በጣም የተለየ አቴንሽን አለን እገሌ ስለገዛው ነው መግዛት አለብኝ የሚል ሜንታሊቲ አለን which is በጣም totally wrong ምክንያቱም በኋላ ላይ ምን ይጠቅማችኋል just የድርጅቱን እንትን ነው ይዛችሁ ተለጥፋችሁ የምትዞሩት right so ያ ነገር to be honest አይጠቅማችሁም ስለዚህ አንተም ብትሆኑ unless በጣም አምናሰይን በነገራችን ላይ አትግዙት yes ግዙት አብድ ላቭ ኢት ደስተኛ የሚያረጋችሁ ከሆነ ነገር ግን የማይጠቅማችሁ ከሆነና necessity ካልሆነ ግን ይቀር I swear የታባቱ ገደልም ነው ይገባ አራተኛው ደግሞ መከራችሁ ነገር ምንድነው use the 24 hour rule ይሄኛው አንድ ነቃ ለመግዛት ስታስቡት 24 ሰዓት ጊዜ ስጡትና just አስቡት እና ለ24 ሰዓት ተውት ከ24 ሰዓት በኋላ ያንን ሐሳብ መልሳችሁ አምጡትና ኦኬ still አሁንም ትፈልጉታላችሁ so አይምራችሁስ ከሆነና አስፈላጊ ነው የሚለው ነገር still valid ከሆነ ሂዱና ግዙት አለበለዚያ ግን ቢቀርባችሁ ይችላል now እኔ personally usually እንደዛ ነው የማደርገው 24 ሰዓት ሰጠዋለሁ እንደውም በጣም ገገማ ሰው ነኝና ጊዜ 30 ቀን ነው የምሰጠው 24 ሰዓት ብቻ አይደለም 30 ቀን ሰጠውና በ30 ቀን ውስጥ ያ ነገር አሁንም ተመሳሳይ ሐሳብ ከሆነ ያለኝ of course ግዴታ መገዛት አለበት ነገር ግን ካልሆነ then በቃ ያ ነገር አይጠቅም just ለጊዜያዊ ነበር ያ ሁሉ መግዛት አለብኝ ምናምን ብያልኩ በዛ የተነሳ ነው በነገራችን ላይ ቤታችሁ አሁን ዞር ዞር ብትሉ እስቲ ስንት አላስፈላጊ ዕቃ አለ and ተውት ተውት ዞር ዞር አትበሉ ሂዱና ቁም ሳጥናችሁን እስቲ ክፈቱት ለአራት ወር ለአምስት ወር ያለበሳችሁት ልብስ ስንት ነው እስቲ ቁጥራችሁ እንኳን አውጡት የዛን ጊዜ ስትገዙት you thought like wow መግዛት አለብኝ wow እንዲህ መሆን አለበት but አሁን ላይ እየተጠቀማችሁት አይደለም which is pointless ገንዘባችሁን ከሰረ ጊዜያችሁን ከሰረ literally ቁም ሳጥናችሁ ማውን ተጨናንቋል so go ahead and out it ለሰው ስጡት literally ወይ ለሰው ስጡት ወይ ሽጡት one of the two but anyways yes use the 24 hour አምስተኛው መነግራችሁ አድቫይስ ደግሞ ምንድነው ገንዘብ ላይ ሲመጣ guys just understand ከናንተ በታች የሚያገኝ ሰው አለ that's literally ኢትዮጵያ ሀገር ውስጥ በወር በአንድ ሺህ ብር ተቀጥሮ እየኖር ያለ ሰው አለ ስለዚህ be grateful ምንም ይሁን ምንም አሁን እጃችሁ ላይ ላለው ነገር like instead of oh አይበቃኝ ቦር እኮ 10 ሺህ ብር ነው ማገኘው ምንም አይደለችም ከማለታችሁ በፊት there's someone እዚህ ሀገር ውስጥ በአንድ ሺህ ብር እየኖረ ያለ yes ደግሞ let's not forget he has probably family አለው guys እኔ በመጀመሪያ የመጀመሪያ ገንዘብን ሚክስ አርክ ትዝ ይለኛል it was 500 ብር 500 ብር ነበር የመጀመሪያ ደግሞ ዘ ኤንዲንም እንዳረኩኝ 300 ምናምን ብሩ ለእህቶቼ ዕቃ ገዛውላችሁም ከተማው ሰው happy ከዛ ቀጣዩን ገንዘብ ያው ሴት ስለሆንኩኝ አስፈላጊ ነገሮች ነው ነበሩ እነዛ ነገሮች ገዛው I remember በ500 ብር ኖሪያል በርግጥ እዛን ጊዜ ተከራይ አልነበርኩም ነገር ግን almost each and everything ከኔ የሚጠበቅብኝ ነገር እንደ ሴትነቴ ብዙ ነገር ስለሚያጋጥማችሁ በተለይ ሴቶች ከሆናችሁ yes እነዙ ነገር አርጋለሁ ለዛ ነው ባለፈው ቪዲዮ ላይ በነገራችን ላይ በችግር ነው ያለፍኩት ብዬ ነገርኳችሁ ከዛ በኋላ ደግሞ ቀጥሎ ያገኘሁት ገንዘብ 1200 ብር ነበረ and again በ1200 ብር I think ለ4 ወር
نور رالو أهون of course كابيتالو توم جنستيل لاراتور نور رالو so النزاي يالا يالا عندنا كرقوش بامس ما توبر منور ناقة بتالو أهون دمو بزونا بزوشي بروتشن سسران بزي منور ناقة بتالو سلزي لزان أهون لي whatever it is من ميهال amount جنز بسارة each بامس ما توبر يسرع باتنك أنا ماست أوصات مكنياتهم hey يزان جزيم هيوت نور رالو right so أهون منور تشلال سلزي أهون لي لما جيني جزم I'm so grateful أنا بتشالي متى نجزابر لما مسكنا نا ملشي لمست أتمكرالو مكنياتهم عندنا كرقوش Be grateful كان نانتم بتاعش worse يونا هيوات يمينور سوال سازي please like نينو بقى I'm scaring وچونو okay I'm scaring وچونو ستستنى يممكراتش دوم وتنش عنداندر تاچون تاكلادر كاتش شلال نكركن مندنوسو don't be greedy كان زبلاي سيمتا don't be greedy now الواشاتشو now مسرابيت نام نگر سيمتا you know يونا چهل كان زب كات نام ميبال نگر ايتا فام right I'm not calling out anyone in video متو ملكاتو كون I'm just saying don't be greedy لما سلاتش now يا كان زب لنانتا سايهون انانتا جن كات بلاتشو سباتشو كوز سداتشو guess what انانتا بالا سباتشو منگر يا كان زب كجاتشو تال لمن سي جمر لنانتا التبالب نبار سلازي بتشالاتشو متا لنانتا تبالا كان زب بچا اتراكتا درگو كزاو جيك لنانتا التبالا كون ايكو يمجاتشو ليس لتنش كيزي يا هلو شبر يوس አጥቶት ከት ገንዘባችሁ ሊቀመጥ ይችላል አውጣታችሁ ነገር ታረጉበት ይችላልላችሁ መኪና ዋቴቨር ታረጉበት ይችላልላችሁ ግን በጣም ብዙ ሰዎች ላይ ይቻለው ያ ገንዘብ እንዴት ሆኖ ከጃችሁ እንደሚወጣ because like seed ጀመርም ለነሱ አልተባለም ነበር like ለእናንተ የተባለውን ገንዘብ ብቻ አስትራክት አድርጉ እንጂ ከእናንተ ውጪ ሆኖ ነገር please ልቀቁ መልቀቅ ልመዱ and ነው በቃ አትስከብከቡ አይነት ነገር I'm sorry to say this ግን ያ ገንዘብ ላይ ሲመጣ በጣም ብዙ አይነት ማይንድሴቶች አሉ like I've seen this like come mind set nemi jemro mikniatum imagine argut like ahun yetekefalachu yallo genza bor ust 10 shibir lihon ichilal right keza gen ya atgabi adellem le nanta 20 shibir tedallachu 20 shibirum atgabi adellem 30 tedallachu do you think ya atgabi no adellem nega 500 shibir kal tekefalen tedallachu why mikniatum atgabachu yallo so endeza selam ikefelo I'm not saying you shouldn't gen okay yoni ketel gen ya neger you think le nanta mistil atgabi no adellem beka sewosh nen endeza ne tesara no okay we need always more and more and more chikrelum ko yebelata neger mefelekachin It's not a bad thing. ችግር ግን የሚሆነው ምንድነው? ለኔ ያልተባለኝን ገንዘብ ስመኝ ነው። ለኔ ያልተባለልኝን ገንዘብ ሰውስ ነው። ይዛን ጊዜ ጉድ ፈላ ይዞት የሚመጣው ጣጣ እጅግ በጣም ብዙ ነው። ስለዚህ እናንተ ሪከመንድ ማድረጋችሁ እነዚህ ነገሮች please don't do it. That's it. Simple as that. Okay guys, so ይሄን መስላል የዛሬ ቪዲዮ በርግጥ ዛሬ ሆምወርክ የለንም ምክንያቱም ኦልሞስት ሁሉ ነገር ነግራችኋለሁ። በሚቀጥለው ወር ደግሞ ቪዲዮ ሰራላችሁ አብረን የአመት ቅዳችንን የወርቅድ የገንዘብ ፕላናችንን አንድ ላይ እናወጣለን። ነገር ግን እስካሁን ድረስ ሜንሽን ካረኳችሁ እናንተ ግን የገንዘብ ማኔጅመንት ሜቶድ የምትጠቀሙት ካለ ኮመንት ሴክሽን ላይ አሳውቁ ለኔ ብቻ አይደለም ለሌሎችም ይጠቅማል ከዛ በተረፈ ደግሞ እናንተም ሰጀስትም ታረጉትና ጥያቄ ካላችሁ ለሚ ነው አሁንም ኮመንት ሴክሽን ላይ ለነገርኳችሁን ቪዲዮ ከወደዳችሁት ላይክ ማድረግን እንዳትረሱ and share አድርጉት see maybe somebody ይሄ ነገርማ ብስማም ትራማ አባካኝ ነው ያስፈልጓል ይሄ ነገር ምትልት ከሆነ ይሄን ቪዲዮ ሼር ማድረግ ትችላላችሁ thank you so much for watching guys I'll see you next time